በአመት አንድ ጊዜ ቢያንስ ከሰላሳ ዓመት በላይ ያለች ሴት ካንሰር ምርመራ ማድረግ አለባት። ጥሩ ነው። ደንበጫ ጤና ጣቢያ ጀምሯል። የሆኑ ኬዞችን ማግኝቶ ወደ ፍኖተ ሰላም ሪፈር አድርጓል። እነት ወሲብ ሲጀመር ችግሩ ይመጣል። ኢንፌክሽን የምንለው ምርቀዛ፣ በእነዚህ በሽታው ይከሰታል። የሚያሳይ ሴቶች ላይ ማለት ነው። ቅድም ያያችሁት ምልክት ሲኖር ከወር አበባ ጋር ተቀላቅሎ የመድማት ነገር ይኖራል። አንድ ያረጠች ሴት ደግሞ ሁሉ ነገር ደሟ ከቆመ በኋላ ዝም ብሎ መድማት ይኖራል። ሶስት አይነት ክትባቶች ነው ያሉት። ያሳየኋችሁ ጋርዳሲል የሚባለው ባለ አራቱን እኛ ሀገር ገብቷል። በቅርብ ቀን ክትባቱ ይሰጣል። አገልግሎቶችን ስንሰጥ የሚሰጠው አገልግሎት በእውቀት ላይ የተመሰረተ መሆን አለበት። ጤና አገልግሎት ሲሰጥ ለማህበረሰቡ ነው። ማህበረሰቡ ከእኛ ተቋም ምን ይፈልጋል፣ ምን አገልግሎቶች ነው የምንሰጥ የሚለውን የማህበረሰቡ የመጀመሪያው እይታ ማረፊያችን ይሆናል ማለት ነው። በሰው ለራሱ ጤና ኤክስቴንሽን ባለሙያ እንዲሆን